በጎፋ ዞን የሳውላ አጠቃላይ ሆስፒታል የህፃናት ህክምና ስፔሻሊስት ዶክተር አሸናፊ ታዬ ለጉዳቱ መባባስ በባህላዊ መንገድ የህጻናት እንጥል ማስቆረጥና ከፍላጎታቸው ውጪ አፍንጫን በማፈን የሚሰጡ ፈሳሽ ምግቦች ዋነኛዎች መሆናቸውን አንስተዋልም በተለያዩ ጎዚ ልማዳዊ ድርጊቶች ወደ እኛ ሆስፒታል የሚመጡ ህጻናት ትንሽ ቁጥራቸው ከፍ ያለ ነው አስቧጠው የሚመጡ አጥሚት ምናም ሲሰጧቸው ምግብ ሲመግቧቸው አፍንጫውን ወስደው በግድ እንዲወስድ በሚያደርጉበት ሰዓት ወደ ሳንባቸው በመግባት በመተንፈሻ አካላቸው ላይ ያልሆነ ነገር በማምጣት ልጆችን ነፍሳቸውን እስከ ማጣት ድረስ የደረስንባቸው የተለያዩ አጋጣሚዎች የሚገለጹ ናቸው ማለት ነው በጉሮሮ አካባቢ ቀላል ህመሞች ሳቢያ የሚፈጸሙ አሰቃቂ ልማዳዊ ድርጊቶች ለህጻናቱ ሞት ከፍተኛ አስተዋጽኦ እንዳላቸው የሚናገሩት ባለሙያው ህመሞች ሲያጋጥሙ በህክምና ሙሉ በሙሉ ማዳን እንደሚቻል አሳስበዋልም ጥሉ አደገ ካሉ በተደጋጋሚ ቶንሲል ያሟዋል ብለው የሚያምኑ ከሆነ ወደ ሀኪም ቤት በመውሰድ የህክምና እርዳታ የሚያገኝበትን መንገድ ማመቻቸት ያስፈልጋል ሌላኛው ሲመገብ በደንብ አልወስድልኝ ብሎኛል ብለው የሚያምኑ ከሆነ አቅራቢያቸው የሚገኝ የህክምና ባለሙያ የህክምና ተቋም በመሄድ ምክንያቱን ማወቅና በዛ ምክንያት አስፈላጊውን የሆነ ህክምናም ያገኙበትን መንገድ ማመቻቸት ይኖርባቸዋል ነው በጎጂ ልማዳዊ ድርጊቶች ምክንያት በአማካይ በወር ውስጥ የአንድ ህጻን ሞት የሚከሰት ሲሆን ይህንንም ለማስቀረት ሁሉም የህብረተሰብ ክፍሎች ርብርብ እንዲያደርጉም ጥሪ አቅርበዋልም